ሰበር ዜና ህግ በማስከበር ዘመቻ ንጹሃን ዜጎች ኢላማ ሳይሆኑ ከተሞችንና ቅርሶችንና ሳይጎዱ መቀሌ መግባት መቻሉን የፌዴራል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስታወቁ። የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯልም ብለዋል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህም የሰራዊቱን ድልና ጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛው መመዘኛ ለትግራይ ህዝብ አይመጥነው። የትግራይ ህዝብ ከእውነት ጋር በመቆምና ጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷልም ብለዋል። ለዚህም ከፍ ያለ ምስጋና እናቀርባለሁ ብለዋል። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመም ሄደዋል። በዚህም የገዛ ወገኑ ጥላት መሆኑን አሳይቷል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሠረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ ብለዋል ባስተላለፉት መልእክት ጠቅላይ ሚኒስትር አብይ አህመድ። ተመልካቾቻችን፣ ዝርዝር መረጃዎችን በየጊዜው የምናደርስ ይሆናል። ወደ እናንተ መልካም ምሽት ይሁንላችሁ።